ሰላም ጤና ይስጥልኝ እንደምን ቆያችሁ የተወደዳችሁ አድማጮቻችን የሚዲያ ዳሳ ፕሮግራማችን ከአዋሽ 90.7 ኤፍኤም የነሐሴ 6 ዕለት አርብ ፕሮግራሙን ጀምሯል። ሐሳብ አስተያየቶቻችሁን በ0115543316 በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ዛሬ ለየት ባለ ፕሮግራም መተናል። ማለትም የህዳሴው ግድብ 3ኛው ዙር መጠናቀቅን ምክንያት በማድረግ እንዲሁም የዩኒት 9 ሁለተኛው ተርባይን ማመንጨት መጀመሩን ተከትሎ እንኳን ደስ አላችሁ መልእክቶችን ከእናንተም ለመቀበል እኛም ደግሞ እንኳን ደስ አላችሁ እያልን መልእክቶቻችንን በደንብ በሰፊው ወደ እናንተ ለማስተላለፍ የዛሬውን ፕሮግራም አሰናድተን መተናል። ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በቀጥታ እንደምጣለን። በመላው ዓለም ያላችሁ አዋሽ 90.7 ኤፍኤምን በቀጥታ ስርጭት ማድመጥና መከታተል ትችላላችሁ። እንዲሁም ደግሞ በዩቲዩብ በፌስቡክና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የዛሬውን ፕሮግራማችን እንዲሁም ሌሎችንም ፕሮግራሞች የአዋሽ 90.7 ኤፍኤምን ማለት ነው ማግኘት ትችላላችሁ። አብራችሁን ቆይታችሁን ከኛ ጋር እንድታደርጉ እየደወላችሁ ሐሳብ አስተያየቶቻችሁን እንድታደርሱንም ከወዲሁ ለመጋበዝ እንወዳለን። እኔ ሀያት ከማል ፕሮግራሙን የመራው ኳና ዘጋጁ መርመኩን ጋር እዚህ ስቱዲዮ ለአንድ ሰዓት ያህል ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ቆጣጣራል። አብራችሁን ቆዩ። ወመር እንዴት አደርክ? ደህና ነኝ። እንዴት ነሽ አንቺ? ደህና ዛሬ ፍልቅልቅ ደስ ብሏል። አዎ ዛሬ በጣም ከፍተኛ ደስታ ላይ ነው ያለ ነው። እንደምታውቂው እንግዲህ አዋሽ 90.7 ኤፍኤም በጣም ለበርካታ አመታት በዚህ ጉዳይ ላይ ደከመኝ ሳለቸኝ ሳይል በሳምንት 3 ቀን ስለ ኢትዮጵያ ህዳሴ ግድብ የሚወሩ የሚነሱ አጀንዳዎችን ከግብጽ ከሱዳን እና ከሌሎች አረብ ሀገራት የሚገኙ መረጃዎችን ቆፍሮ በማምጣት ለአድማጮቻችን መረጃ የሚሰጥ ብቸኛ ሚዲያ መሆኑ ይታወቃልና ዛሬ በጣም ትልቅ ደስታ ላይ ነው ያለነው። ምክንያቱም የደከምንበት ብዙ መከራ ያየንበት የኢትዮጵያ ህዳሴ ግድብ ዩኒት 9 ሁለተኛው ዙር ማለት ነው መብራት አመንጭቷል። ይሄ በጣም ትልቅ ስኬትና ትልቅ ደስታ ነው። ከዚህ በላይ ትልቅ ነገር የለም። ምክንያቱም ኢትዮጵያ ህዳሴ ግድብ እንደምታውቁት እኛ እንግዲህ እንደ ልጃችን ነው ጧት ማታ እየተንከባከብን ስለ ኢትዮጵያ ህዳሴ ግድብ እነማን ምን አሉ፣ እነማን ይወዱታል፣ እነማን ይጠሉታል የሚለው መረጃ በማምጣት በጣም ብዙ ስራ ስንሰራ መቆየታችን ይታወቃልና ዛሬ ብዙ አናወራም። በነገራችን ላይ ዛሬ እንዳልሽው ደስታ የምንቀበልበት እንኳን ደስ ያላችሁ መልእክት የምናስተላልፍበት እና የተሰማቸውን ሀሳብ የምናዳምጥበት ቀን ነው። ስለዚህ ዛሬ ብዙ የምንለው ነገር የለም፣ ግን በእርግጥ አልፎ አልፎ የምናነሳቸው ነገሮች ይኖራሉ። የኢትዮጵያ ህዳሴ ግድብ ዩኒት 9 ስራ መጀመሩን አስመልክቶ እንዲሁም ሙሌቱ ሙሉ ለሙሉ መጠናቀቁን ተመልክቶ የሚነገሩ ነገሮች ምንድን ናቸው? ሱዳን አካባቢ ምን አለ? ግብጽ አካባቢ ምን እየተባለ ነው? እነ ዶክተር አባስ ሸራቂስ እንዲያው ምን ስሜት ተሰማቸው? ምክንያቱም እንደሚታወቀው እሳቸው ኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት አይሳካላትም ይላሉ። ሲፈልጉ ደግሞ 3 ቢሊየን እንጂ ከዛ በላይ ልትይዛ አትችልም ይላሉ። አሁን እንግዲህ በነገራችን ላይ በጣም ትልቅ ውሃን የተያዘ እዛ ያሉት ምንጮች ናቸው የነገሩኝ። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ከዚህ በፊት እንደምታውቂው ተጠናቀቀ ተብሎ በጣም በከፍተኛ ደስታ በፌስቡክና በማህበራዊ ትስስር ገጾች ላይ ሲናፈስ ነበርና አልሞላም ብለን ነበር። ሁለቱም በአንድ ላይ ለማስኬድ ነበረ እኛ ባለን መረጃ መሰረት በሚሞላበት ጊዜ በእርግጠኝነት መንግስት በይፋ ትልቅ ዝግጅት ተካሂዶ ጠቅላይ ሚኒስትር ዶክተር አብይ ተገኝተውበት እና በአጋጣሚም ደግሞ ሁለት ባንድ አድርገው ነው የሚመጡ ዩኒት 9ንም አስጀምረው እንደሚመጡ ነው እኛ የነበረን ግምት። ስለዚህ በትናንትና ሁለት እንግዲህ ክቡር ጠቅላይ ሚኒስትራችን ዶክተር አብይ በተገኙበት እና ሌሎች የመንግስት ባለስልጣናት በተገኙበት ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ሞልቶ ሲፈስ በአይናቸው አይተው ለእኛም አስተላልፈውልናል። ይሄ ትልቅ ደስታ ነው። ዩኒት 9ንም እንደዚሁ ሙከራ ላይ ነበር። በነገራችን ላይ በሙከራ ላይ መሆኑን እኛም ቀድመን መረጃ ለአድማጮቻችን ስንሰጥ ነበረ። ሙከራ ላይ የነበረው ትናንትና ግን ሙሉ ለሙሉ ስራውን ጀምረዋል ማለት ነው ዩኒት 9። ስለዚህ ይሄ ትልቅ ደስታ ነው። ይህም በማስመልከት
የዶክተር አብይ ንግግርን አይ ቲንክ እንደው በትንሹም ቢሆን ለአድማጮቻችን ማካፈሉ ጥሩ ነው። አድማጮቻችን በመስመር እስከሚገቡ ድረስ ማለት ነው ደስታቸውን ለመግለጽ በ0115543316 እንዲሁ መጨረሻ 19 አድርገው ሊደውሉን ይችላሉ። 6804 ላይም አጭር የጽሑፍና ድምጽ መልእክቶች ማስቀመጥ ይቻላል። የጠቅላይ ሚኒስትሩን መልእክት ነው መታስደምጣ። እንግዲህ በድጋሚ አሁንም ለመላው ኢትዮጵያውያን እንኳን ደስ ያለን እንኳን ደስ ያላችሁ ይላል። ዶክተር አብይ በዋናነት ከተገኙት ባለስልጣናት መካከል እሳቸው አንዱ ነበሩና መልእክት አስተላልፈዋል። እሳቸው በተናገሩት መሰረት በታሪክ ውስጥ ማለፍና ታሪክ ሰርቶ ማለፍ የሚባሉ ሁለት ነገሮች አሉ። በታሪክ ውስጥ ማለፍ እድል፣ ታሪክ ሰርቶ ማለፍ ግን እድልም ድልም ነው። ይሄ ትውልድ በአባይ ግድብ ጉዳይ ባለ ድልም ነው። የሺ ትውልድ ጥያቄ በሚመለስበት ዘመን ተገኝቶ ግድቡ ሲገደብ ባይን ማየት፣ በእጅ መዳሰስ፣ በግር መርገጥ ባለድል ሲያደርግ ለግንባታው ገንዘባቸውን ዕውቀታቸውንና ጉልበታቸውን ከለገሱት በዲፕሎማሲና በሚዲያ ለአባይ ከሚከራከሩት ታሪክ ሰሪ ጀግኖች ወገን መሆን ደግሞ ባለድል ያደርጋል። እነሆ አሁን የህዳሴ ግድብ ከንድፍ አልፎ ግንባታው ተገባዶ ግዙፍ ውሃ በጉያው ይዞ ኃይል ማመንጨት ጀምሯል። ዛሬ አባይ ተረት ሳይሆን የሚጨበጥ እውነት ነው። ከዘፈን እንጉርጉሮ ወጥቶ ኢትዮጵያን በብርሃኑ ሊያደምቃት ኃይል ሆኖ ሊያበረታት ከጫፍ ደርሷል። በፈጣሪ እርዳታና በኢትዮጵያዊ ወኔ ሙሉ በሙሉ ግንባታውን አጠናቀን የልባችን እንደሚሞላ አልጠራጠርም፣ እንኳን ደስ ያለን ብለዋል ዶክተር አብይ። ስለዚህ የእሳቸው መልእክት ይሄ ነው። በተመሳሳይ ደግሞ ለግብጽና ለሱዳን መልእክት አስተላልፈዋል። በነገራችን ላይ ምን ብሏቸው እንግዲህ ኢትዮጵያ ህዳሴ ግድብ እኛ ባልነው መሰረት መጀመሪያም ቃል በገባነው መሰረት የተገነባው ለኃይል ለማመንጨት ነው። አሁንም በዋናነት እየሰራን ያለነው ኃይል ለማመንጨት ነው። ስለዚህ ሁለተኛው ዙር ዩኒት 9 ተርባይን ስራ ሙሉ ለሙሉ መጀመሩን እናበስራለን ብለዋል። ስለዚህ ከዚህ በኋላ ደግሞ ያሉት ነገሮች ይሄው ኢትዮጵያ ህዳሴ ግድብ አላማው ኃይል ለማመንጨት ነው። ስለዚህ ይሄ ፕሮጀክት ደግሞ ለሌሎች የአፍሪካ ሀገራትም ብርሃን ለመሆን የተሰራ ትልቅ ስራ መሆኑ ይታወቃልና የሚያዋጣን ግብጽና ሱዳን በአንድ ላይ ቁጭ ብለን መነጋገር፣ መደራደር፣ በውይይት ችግሮቻችንን መፍታት ነው ብለው ለነሱም ጥሪ አቅርበዋል ነው የተባለው። ስለዚህ ይሄንን በተመለከተ እንግዲህ በጣም የሚገርምሽ ነገር ሁሉም የአረብ ሚዲያዎች አንዱ እንኳን ሳይቀር ማለት ይቻላል ሁሉም የአረብ ሚዲያዎች ይህንን መልእክት ሲያስተላልፉት ነበረ። የግብጽ ሚዲያዎች ሳይቀሩ እያንዳንዷን ነገር ሲዘግቡና ሲጽፉ እንደሆነ ተመልክቻለሁ። የሱዳንም እንደዚሁ። በነገራችን ላይ ይህንን ስኬት ለማምጣት እንግዲህ በርከት ያሉ ከኢትዮጵያውያን ያልሆኑ ግን የኢትዮጵያ ወዳጆች፣ የኢትዮጵያ ደጋፊዎች፣ በርካታ የመናውያን አሉ፣ በርካታ አፍሪካውያን አሉ እና ሌሎችም አሉና ሱዳናውያንም አሉ። ስለዚህ እነዚህ ከእኛ ጎን ቆመው የኢትዮጵያ ህዳሴ ግድብ እዚህ ደረጃ እንዲደርስ በሚዲያው ዘመቻ ላይ ከፍተኛ ድጋፍ ሲያደርጉልን ለነበሩ መላ ከኢትዮጵያ ውጭ ላሉ ሁሉ ከፍተኛ ክብርና ምስጋና ይገባቸዋል። ምክንያቱም የኢትዮጵያን አጀንዳ ለሌሎች በማስተዋወቅ በኩል የኢትዮጵያን ህዳሴ ግድብ ሰላማዊ ፕሮጀክት መሆኑን ለሌሎች በማሳየት በኩል የራሳቸውን ሚና ለተጫወቱ ለሁሉም ኢትዮጵያውያን ወዳጆች በሙሉ በዚህ አጋጣሚ ከፍተኛ ምስጋናና ክብር ማቅረብ ይገባል። ምክንያቱም እነሱም ትልቅ አስተዋጽኦ ሲያደርጉ ነበር ከዚህ በፊት በነበረው ትግል ማለት ነው። እንግዲህ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መቼ ተሞላ ነው ቅድም እንዳልኩሽ ሙሉ ለሙሉ በአናት ላይ መፍሰስ የጀመረው ትናንት ነው። ትናንት 12 ሰዓት ተኩል አካባቢ ጀምሮ መፍሰስ ጀምሯል። ስለዚህ ላይቭ ሲተላለፍ ነበር። ስለዚህ የኢትዮጵያ ትልልቅ ባለስልጣናቶች እዛው አካባቢ በሄዱበት ጊዜ ሁለት ስራ ነው ሰርቶ የመጡት ማለት ነው። ሁለት ትልልቅ ስኬቶችን አስጀምረውልን የመጡ አንደኛው የዩኒት 9 መጀመሩ ነው። ዩኒት 9 ደግሞ ወደ 375 ሜጋዋት ያለው ነው። ስለዚህ ይሄ ትልቅ ፕሮጀክት ነው። ባለፈውም የመጀመሪያው ባመነጨን ጊዜ ወደ 375 የሚደርስ ነበረ። ስለዚህ ይሄ በአንድ ላይ ሆነው እንግዲህ ወደ 600 ማነው ወደ 700 አካባቢ እና 750 አካባቢ የሚደርሱ እንትኖች ናቸው ማለት ነው። ሜጋዋትን አሁን ያለን ትልቅ ኃይል ነው። በነገራችን ላይ ከዚህ ከኢትዮጵያ መብራት ለመግዛት ጥያቄ ያቀረቡ በርካታ የአፍሪካ ሀገሮች አሉ። ሱዳን ያው ከዚህ በፊትም መብራት ገዝቷል ከኢትዮጵያ። ከሱዳን የተገኙ ትርፎችም ራሱ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ከሱዳን መብራት መሸጥ የተገኙትን
የተገኘውን ትርፍም በየአመቱ ይፋ እንደሚያደርግ ይታወቃል። ደቡብ ሱዳን እንደዚሁ ጥያቄ አቅርቧል። ጅቡቲ ከዚህ በፊትም ተወስዳለች፣ ተጨማሪ ኃይልም ጠይቃለች። እንደ ታንዛኒያ፣ እንደ ቡሩንዲና ሌሎች ሀገሮች ጥያቄ አቅርበዋል። ስለዚህ አሁን የዚህ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተጠናቆ በተለይ ደግሞ ዩኒት ናይን መጀመሩ ደግሞ ለሌሎች አፍሪካ ሀገራት ትልቅ ድል የሚሰጥ ነው። ሌሎች ሀገሮችም ተመሳሳይ የሆነ ጥያቄ እንደሚያቀርቡ ምንም የሚያጠራጥር ነገር የለውም። ስለዚህ የኢትዮጵያ ህዳሴ ግድብ ለዚህ ዓላማ የቆመ መሆኑን አስመስክሯል ማለት ነው። ይሄ ትልቅ ለእኛ ትልቅ ስኬት ነው። በድጋሜ ለሁሉም ኢትዮጵያውያን እና በተለይ ለአዋሽ 97 ኤፍኤም ለራሳችን ማለት ነው እንኳን ደስ ያለን። ምክንያቱም እንግዲህ እንደምታውቂው በሳምንት ሶስት ጊዜ ቀላል ነገር አይደለም ስለ ኢትዮጵያ ህዳሴ ግድብ የምናነሳቸው ነገሮች። አይ ቲንክ ስልካለን መስመር ላይ። ሄሎ አሎ፣ አትዬ እንዴት ነሽ? ደህና። እንዴት አደርሽ ወለተ? እግዚአብሔር ይመስገን። ኦማርዬ እንዴት ነሽ? ሰላም አደርሽ ወይ ወለተ? አለ እንኳን ደስ አለሽ። እንኳን አብሮ ደስ አለን። በጣም ደስ ይለኛል። ትናንትና ራሱ አልነጋልኝ ብሎ ማለት ነው ፕሮግራም የለም ነበር። እንደምንም ነጋ። ሌላ ፕሮግራሞችን ማለት ነው በውስጥ መስመር አይደለም እንትን ለአየር ላይ አስወጡኝ ብዬ ወጣው ማለት ነው። አዋሽ ላይ ሌላ ቦታ እንኳን ብያለሁ ሌላ ሚዲያ ላይ ግን ቀር ስላለኝ ማለት ነው። እና ዛሬ ነክቶልኝ አግኝቷቸዋለሁ። ደስ ብሎኛል በጣም በጣም ጥሩ። እንግዲህ አባይ እንዲህ በቀላል ያለፈ አይደለም፣ ብዙ ፈተና ያሳለፍንበት ነው። አሁንም አንድነታችን አጠናክረን መሄድ ነው ያለብን። አንድ ስንሆን ይሄን ያህል እና አሸናፊ እንሆናለን እና ወደፊትም አንድነታችን አጠናክረን መሄድ አለብን። እንግዲህ ብዙ መስዋዕት የከፈልንበት ግንባታችን ነው። እውነት ነው አባይ ግድብ እንዲህ በቀላል ያለፈ አይደለም እና ብዙ ፈተና ያሳለፍንበት ነው። አሁንም አንድነታችን እናጠናክር እላለሁ። ለሁሉም ለኢትዮጵያ ሕዝብ ውጭም ላሉት ለአባይ ልጆች እንዳንተ አይነቶቹ ደግሞ ለለፉት ወንድሞች ሁሉ እንኳን ደስ አላችሁ እላለሁ። አመሰግናለሁ። አንዳንድ ደቂቃ ስጥና ሁሉም ድረሰው አመሰግናለሁ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። አሁንም እንደዚህ ያሉ አስተያየቶችን በ011 5543 3316 አድርሱን። ሌላ አድማጭ መስመር ላይ ያለን። ሄሎ ሄሎ። እሺ፣ ሲገቡ ምንመለስ ይሆናል። እሺ። እና የኢትዮጵያ ህዳሴ ግድብ የኢኮኖሚያዊ ፋይዳው ላይ በደንብ መነጋገር መቻል አለብን። እንደሚታወቀው የኢትዮጵያ ህዳሴ ግድብ ከተጀመረበት ከ2011 ጀምሮ የግብጽ ፖለቲካ እንደምናውቀው፣ ሁሌም እንደምንለው የግብጽ ፖሊሲ በኢትዮጵያ ላይ የሚከተሉት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የምቀኝነት፣ የሴራና የህፃንነት ፖለቲካ ነው እንላለን። ሁልጊዜ ሶስት አይነት አካሄድ ነው የሚከተሉት። የህፃንነት ፖለቲካቸው በምን የሚገለጽ ነው? አድማጭ አለ እያለኝ ነው ስል መለስበታለሁ። ሀሎ ሰላም ቁመስ። ሰላም ሰላም፣ እንዴት አደርክ ዴቭ? እግዚአብሔር ይመስገን። እንኳን ደስ አለን። እንኳን ደስ አላችሁ ማለት ፈልጋለሁ። ደስ አለን። ያው ብዙ ጊዜ ብዙ መስዋዕትን የሰው ለላብ ደም አጥንት የተከሰከሰበት ብዙ መስዋዕትነት የተከፈለው ነገር ፍሬውን ትላንት አይተናል። 1902-1959 ላይ ቆመዋል ግብጾች፣ ሱዳኖች። እኛ ግን ከጥምና ቆመ ሳይሆን እየሄደን እያሳካነው ነው እና ይሄ በቀላሉም የመጣም አይደለም። የጠፋው ልጅ ትላንት ሁለተኛ አመት ልደቱን አክብረናል። ገና ብዙ አመታትን እንደምናከብርለት እርግጠኛ ነን። ኢትዮጵያ ከተባበርን አንድ ከሆን ሁሉም ነገር ማስታካት እንችላለን። ይኸው 2014 የኢትዮጵያ ቀን ሆኖ በስኬት በሁሉም ነገር ስኬታማ ሆነናል። ይህም ደስታ ይቀጥላል። አዲስ አመታችንን በደስታ ጀምረነዋል። እግዚአብሔር አምላክ 2015 እንደዚሁ ደስታ ያድርገን፣ አንድ ያድርገን እላለሁ። እግዚአብሔር አምላክ ሀገራችንና ህዝባችን ይባርክ። አመሰግናለሁ። በጣም ደስ ብሎኛል። ለምን ለኢትዮጵያውያን እንኳን ደስ አላችሁ ማለት ፈልጋለሁ። አመሰግናለሁ። በተለይ ደግሞ አንተ የግብጾችን ሴራና እንትን እያጋለጥም ስለሆነ እውነት አዋሽ ሬዲዮ ልባዊ ምስጋናን ላቀርበለት ይገባል። ሁላችሁም አዘጋጅም ሁሉንም ላመሰግናቸው ይገባል። ና አመሰግና በድጋሚ እንኳን ደሳለን እንኳን ደሳለንእናመሰግናለን እናመሰግናለን በጣም አድ እናመሰግናለን። እሺ ያው ዴቭ እንግዲህ ከየኛን መረጃዎች ጠዋት ሁል ጊዜ እንደ ከቁርስ በፊት የሚከታተል ሰው ነው። በጣም በርካታ ሰዎች አሉ ኢትዮጵያ ውስጥ ማነው አዲስ አበባ ውስጥም ከአዲስ አበባ ውጭ የሚከታተሉ እንደምታየው ከሰሜን ጎንደር ሳይቀር ከወረታ እና ሌሎች ከጎጃም ኢቨን ከመርጦሎ ማርያም ራሱ በቴክስት ሜሴጆችም ይደርሱናል በዌብሳይት እና በሌሎች አማራጮች። ስለዚህ እንደነዚህ አይነት ሰዎች እንግዲህ አድማጭ አለ እያለኝ ነው መሰለኝ። ሄሎ ኡመሮ። አቤት አቤት። እንኳን ደስ ያላችሁ። እንኳን ደስ ያለን። እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። ማን እንበል?
መታረቃ ተስፋ የታደሰ ነኝ ካለም ገና። አዎ እንዴት ናችሁ? እንኳን ባለፈው ከዚህ አድባሬ ለወራሪ ሰራይ ጋር ደማችን ፈሰሰ። አዎ ድንበራችን ለማስከበር አገራችን ለማሳደግ እውነት ነው። እናንተም ጥረት ተሳክቷል፣ ደማችንም ውጤት አስገኝቷል። ኢትዮጵያ ለዘላለም እንድትኖር የሰበካችሁ ስብከት ሁሉ አዎ ወደ ግብ ደርሷል። አዎ ታሪካዊ ጠላቶቻችን ደግሞ ያፍራሉ። እውነት ነው። የታሪክ ብቻ ሳይሆን የተፈጥሮ ጠላቶቻችን ናቸው። እንዳንበላ እንዳንበለጽግ እንዳንዳንግ ዘሮቻችን ወገኖቻችን ኢትዮጵያ እንዳታድግ የሚያርጉ ስለሆነ አሁንም ጥረታችን ይከተል። እንተባበር አንድ እንሁን። አዎ ወንድማማችነት ይስፈን። ዚያድባሪ ማላሸነፈንም ባዶም ጦርነት አልተሸነፈንም። ግድቡ ደግሞ አንድ ላይ አይደለም ይቆመው። አሁን ማንንም ሰው አይጠብቀውም። እኛ ኢትዮጵያኖች አንጠብቀውም። ወታደሮች ሆነን ራሳችን ይጠብቁታል ጠላቶቻችን። እውነት ነው። እናንተም ጥረት ግመቷል። ፈጣሪ ከእናንተ ጋር ይሁን፣ ከኢትዮጵያ ጋር ይሁን። የኢትዮጵያ ህዝብና ምድር ለዘላለም ትኑር። አሜን አሜን። አመሰግናለሁ መሮ። አሜን መቶ አለቃ እጅግ አድርገን አመሰግናለሁ። አመሰግንሻለሁ እጅግ አድርገን አመሰግናለሁ። መልካም ቀን። አዎ ሞቅ ያለ በጣም ደስ የሚል መልእክት ነው ያስተላለፈልን መቶ አለቃ። እንግዲህ ትልቅ ደስታ ነው ይሄ። ትልቅ ፈተና ትልቅ ችግር አይተን ነው እዚህ የደረስንበት። እኛ በየቀኑ የምናመጣቸው መረጃዎች የግብጽ ሚዲያዎች የግብጽ ትላልቅ ባለስልጣኖች እና ፖለቲከኞች በኢትዮጵያ ህዳሴ ግድብ ምክንያት የሚከተሉት ፖሊሲ እንዳልኩሽ አድማጭ አለ ያለኝ ነው መሰለኝ። አሁንም ሄሎ መኮንን። ሄሎ ሄሎ። አቤት አቤት። ወግ መኮንን እንኳን ደስ ያለ እንኳን ደስ ያላችሁ። እንኳን አብሮ ደስ አለን። ማን እንበል? ያንተ ጥረት ያንተ ተጋድሎ ውጤት አግኝተዋል። ማን እንበል? ደስ ያላችሁ ላለ እሱ እንዳለ ባላለ። እሺ እሺ። የዘወትር አድማጫች ተከታታይ ነኝ። በእናት እንኳን ደስ ያላችሁ። ደስ መቻል ስራች አልኩ የደወልኩሉ በእናት ስልክ አገኝሉ። ሰላም ነው? ሰላም ነን ሰላም ነን። እንኳን ለዚህ አበቃ። አንድነታችን ለዘላለም ይኑር። አሜን አሜን። በርታልኝ። ጀግና አንበሳ ነህ። ከአንበሳ ነህ። ሁላችሁም አንበሶች ናችሁ። በርቱ፣ በዙ፣ ቀጥሉ። እሺ እሺ። እግዚአብሔር ከሁላችን ጋር ከእናንተ ጋር ይሁን። በርቱ ወዳጄ። አሜን አሜን። እጅግ አድርገን እናመሰግናለን። እሺ እናመሰግናለን። እሺ ደስ ይላል በጣም። አድማጭ አለ መሰለኝ አሁንም አለ። ሄሎ ሄሎ ሄሎ። አቤት ማሪ። አቤት። እንኳን ደስ አለ። እንኳን አብሮ ደስ አለን። ለመላ ኢትዮጵያን እንኳን ደስ አላችሁ ለማለት ፈልጋለሁ። እሺ። አንተ በጣም መመስገን አለብህ በእውነት። እኔ እኩል አመጣ ወልደዋል ባይኔ። እውነቴን ነው ምልክ። ቀላል አይደለም። በሳምንት ሶስት ቀን እንትን እያሉ መረጃ ለህዝብ መስጠት ቀላል የሚባል ነገር አይደለም። ልትመሰገን የሚገባ ሰው ነህ። እንኳን ላችሁ ለማለት እናመሰግናለን። ደግሞ እጅግ አድርገን እናመሰግናለን። አንዳንተም እኔ እንጃ እኔ እንደዚህ መረጃ የሚሰጥ የትኛውንም ሬዲዮ ስቴሽን አይቻለሁ። የለም፣ እውነት ለመናገር የለም፣ ጭራሽ የለም ማለት ይቻላል። ቲቪ ላይ አላውቅም። እና ይሄ ቀላል ነገር አይደለም። እንኳን ደስ አለ። እውነት እኩል አመጣ ወልደዋል። እናመሰግናለን ብለው ተባረክ፣ በረካውን እድሜ። አሜን አሜን አሜን። እጅግ አድርገን እናመሰግናለን። እሺ እሺ ወንድሜ፣ አሁንም ማለት የእንኳን አደረሳችሁ መልእክት እንዲያስተላልፉ እድል ስለሰጠን በርካታ ስልኮች እየተደወሉ ነው። አሁንም መስመር ላይ አድማጭ አለን። ሄሎ ሄሎ። ሀዩ ሰላም፣ እንዴት አደርሽ? እንኳን ደስ አላችሁ መሪ። እንኳን አብሮ ደስ አለን። ማርታ ማርታ ነኝ። ሰላምታችሁ። ደህና ደህና። እንዴት ነሽ ማርታ? እንኳን ደስ አላችሁ። እንኳን ደስ አለን። እንኳን ደስ አላችሁ። እንኳን አብሮ ደስ አለን። ይሄ ያንተም የትግል ውጤትም ጭምር ነው። ያንተም አሻራ አለበት። ህዳሴን ግድብ ከሚጠብቁት ወታደሮች ያልተናነሰ ተጋድሎ። ምክንያቱም አሁን በዓለም ላይ እኮ አስፈላጊው መረጃ ነው። ኦመሬ እውነት ነው። እውነት ነው። ሰኞ፣ ሮብ፣ አርብ እንደገና ደግሞ ቅዳሜ ከአባይ ጓዳ በምታቀርበው መረጃ ለመንግስትም ለህዝብም አቅም ጉልበት እየሆንክ ተስፋ እየሰጠህን ይሄው ለውድልና ለውጤት አብቅታችሁናል። እግዚአብሔር ይመስገን። ኡመርዬ እንኳን ደስ አለ። እኔ ተርባይኑን ሳይ በቃ አንተ ነህ ከፊቴ የተደቀንከው ከወታደሮቹ ጎን ከኢትዮጵያ መከላከያ ሰራዊትና ከሚሰሩት እዛ በረሃ ጁባ ከሚሰሩት መሀል አንተን ያየሁ ነው የመሰለኝ። ምክንያቱም የሁላችሁም ምክንያት አሻራ ስላለበት በህብረት ስንሆን ኡመር እንዲህ ያምርብናል። ይሄ አንድ ድል ነው በቃ። አዎ ታሪክ የሚሰራው በትውልድ ቅብብሎሽ አይደለም? እውነት ነው። አዎ በትውልድ ቅብብሎሽ የተሰራ ታሪክ ደግሞ ባለ እንትን ስለሆን ተካፋይ ስለሆን በጣም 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 ደስ ብሎኛል ኡመርዬ። የእናንተም የአዋሽ ሚዲያ
አስተዋጽኦ ትልቅ ነው። ምክንያቱም አባይ ጓዳ ሱዳን ግብጽ ሚዲያዎች ስለ ኢትዮጵያ ምን ይላሉ እያልክ ለተለት መረጃዎችን ያቀርብክልን እኔ እንደውም ግብጾች ቢያገኙ አንተን የሚምሩ አይመስልም። የኢትዮጵያ ህዝብ ጸሎት ይጠብቀኛል እንጂ ወለት ነው። እኛ ኢትዮጵያውያን ጸሎት ይጠብቃል እንጂ ግብጾች ቢያገኙ በተለይና ባሸራቂ እንንትና አውነት ነው። ድሮን ፈርተውን ይበረን ማስያገኙ ባሸራቂ እና ደስ ብሎኛል። ደስ መስመር ላይ አሁንም አድማጭ አለን። ሄሎ ሄሎ፣ ተናስተልኝ ማርዬ። አብሮ ይስጥልን። ማን እንበል? ከየት ነው? ውብሸት ከአዲስ አበባ። እሺ ውብሸት፣ እንዴት አደራችሁ? ማድመጥ ተሳታፊ ነኝ። እድል ደግሞ ስልክ እድል ባለማግኘት ደግሞ አሁን ከማሜ ፕሮግራም ጋር ለሶስተኛ ጊዜ ነው ስገባ። እኔ አዋሾች ተመራርጣችሁ ተቦዳድናችሁ እዛ ቦታ የተቀመጣችሁ ይመስላል በጀግንነት። ብዙ ሚዲያዎችን እከታተላለሁ። ነገር ግን በጀግንነት ግልጥልጽ አድርጎ በማውጣት መረጃ በመስጠት እንደናንተ ፕሮግራም አላየሁም። እናመሰግናለን። ስለዚህ ለመላው ለኢትዮጵያ ሕዝብ አባይ ስለተሞላልን እንኳን ደስ አላችሁ ማለት ፈልጋለሁ። በቀጠል ደግሞ አንድ የቤት ስራ መስጠት ፈልጋለሁ። እኔም ከማሜ ጋር አብራችሁ ሆናችሁ ስለዚህ ስለ ጋራ መኖሪያ ቤት ምክንያቱም ምስጥታችሁ የምታወጡ ቅድም አሁን ከኔ በፊት የነበረች አንድ ተሳታፊ ማርታ ግብጾች ማርቲ ግብጾች ቢያገኙ ሃይምሩህም ስትል ሰምቻለሁ። የኢትዮጵያ አምላክ ይጠብቃል አንተን አንተንም ማሜንም የኢትዮጵያ አምላክ አያትንም ሁላችሁንም እዛ ሚዲያ ላይ ያላችሁትን የኢትዮጵያ አምላክ ይጠብቃችኋል። ውሸት ገባርታችሁ አታወሩም፣ እውነትን ነው እየገለጣችሁ የምታወሩት። አድማጭ ፍለጋ ሳይሆን በትክክለኛ ሪያሊቲ የሆነ ነገር ስለምታቀርቡ ስትሰማ በጣም እደሰትባችኋል። እንደ አይነቶች ኢትዮጵያ ጨምራ ታፍራ። ስለዚህ አሁን ምንድን ነው የምሰጣችሁ የቤት ስራ ደግሞ ከማሜ ጋር አብራችሁ ሆናችሁ ይሄ የጋራ መኖሪያ ቤት ባለሶስት መኝታ አድበስብሰው ያለፉት ባለሶስት መኝታ ለምን አድበስብሰው እንዳለፉ በግልጽ ቤቱ ከሌለ ቤቱ አለ ነው እኛ የምናውቀው። ኮሚቴም አዋቅረን እዛው እንትን ማሜ ፕሮግራም ድረስ መጥተናል። ያለውን ነገር ጠይቃችሁ ጎርጉራችሁ የለም ከሆነ የለም ነው፣ አለ ከሆነ ደግሞ እጣው እንዲካተትልንና ብዙ የምንጠብቅ የሰው ቤት እየጠበቅን የምንኖር ሰዎች ቶን በስነ ስርዓት እንዲደርሰን። ይህንንም ነገር ደግሞ ልክ አባይን እንደዚህ ገሃድ እንዳወጣችሁ የአባይን መረጃ በየጊዜው የሚደርስበትን ከተመሰረተ ጀምሮ ዛሬ እስኪደርስ ድረስ እንደዚህ እየዘገባችሁ ስላላችሁ ሌላውንም ድብቅ ምስጢሮች ብዙ ነገሮች አሉ። ወደፊት ብዙ መረጃ እንሰጣችኋለን። እኛ ብዙ መረጃ ይዘን እንቀርባለን ወደ እናንተ። ብዙ መረጃ እንሰጣችኋለን። ይህንን ገሃድ ብታወጡ በአክብሮት እጠይቃለሁ። ከልብ አመሰግናለሁ። እጅግ አድርገን አመሰግናለን። መልካም ቀን። መልካም ቀን። አድማጭ አለን አሁንም መስመር ላይ። ሄሎ ሄሎ፣ ጤና ይስጥልኝ። አብሮ ይስጥልን። ማን እንበል? ከየት ነው? አያቴ፣ እንዴት ነሽ? ደህና ደህና፣ እግዚአብሔር ይመስገን። ጌቱ ነኝ ከሰበታ። ጌቱ እንዴት ነህ? ጌቱ እንደምን አደራችሁ? መርዬ፣ እንኳን ደህና ገባህ። ጌቱ እንኳን ደህና ቆያችሁ። የምስራች ብያለሁኝ መሬ። እንኳን አብሮ ደስ አለን። ምስር ብላ ምስር ብላ ነው የሚባለው። ምስር ተወዷል። ምስር ብላ ነው የሚባል አለችኝ። እውነት ነው። ምስር ብላ ነው የሚባለው። እንግዲህ ምስር ተወዷል ብዬ ነው አልኳት። ስጋው ነው የለው መሬ። እሺ ጌቱ፣ እንዴት ናቸው? አለን አለን። ትላንትና እኔ ደስታዬን መግለጽ አልቻልኩም። በእውነት ደውዬልህ ነበረ። የመጀመሪያው ሰው አንተ ስለሆንክ እንዲሁ በቃል አላሞግስህም እኔ። ምክንያቱም አንድ ትክክለኛ ጋዜጠኛ መስራት የሚገባውን የአገር ስራ ሰርተሃል እና ይቀርሃል። ይሄ ጅምር ነው። በሰዎች ሙገሳ አንተ የምትኩራራ አይደለህም እና እውነት ነው። ይሄ ጅምር ነው። እኛም ከጎንህ በትንሽ እውቀታችንን እናግዝሃለን። የተደረገው ነገር በጣም ልብን የሚያረካ ነው። ቀጣይ ነገሮች ገና ብዙ ይጠብቁናል። እንግዲህ አባ ሸራቄ ከሰማ እንኳን ደስ አለ በብልኝ ባክባለ ገብቷል፣ ጽፏል። በነገራችን ላይ ስለ እሱማ እንደምናገረው ነገር አለ በመሀል ገብቼ። እሺ ቀጥል። ግባ፣ ይበቃኛል። እጅግ አድርገን እናመሰግናለን። መልካም ቀን። እሺ ሌላ አድማጭ አለን። እሳቸውን አስገብተን ከዛ በኋላ መልእክቶች አድርሰን ነው የምንመለሰው። ሄሎ ሄሎ፣ ጤና ይስጥልኝ። ደህና እንዴት አደር? ደህና ይሰማል? ይሰማል? አዎ ይሰማል። አዎ እንኳን ደስ አላችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን እንኳን ደስ አለን። አዎ ዑመር በጣም ስለሰማው ስለአገኘው በጣም ደስ ብሎኛል። እንኳን ደስ ያለህ እንኳን ደስ ያለህ ምርጥ ጀግናችን የኢትዮጵያ ጀግናችን አንተ ነህ። አመሰግናለን። በጣም ላደንቅና በጣም ላከብርህ ፈልጋለሁ። ብዙ ጊዜ ስሞክር ስልክህን አላገኘሁም እና እንዳጋጣሚ ዛሬ ስላገኘሁ ደስ ብሎኛል በጣም። እኛም ደስ ብሎናል ስለገባ። በጣም ዑመር በጣም በጣም መሐመድ ሲራጅን በጣም እንደዛው የምታቀርቡት ነገር በጣም ደስ የሚል ነገር ነው እና እውነት እናንተ ጋር ነው ኢትዮጵያዊነት የሚታየው የነማም ነው እና በጣም ነው ደስ ያለኝ። እንኳን አደረሳችሁ እንኳን ደስ ያላችሁ ለማለት ፈልጌ ነው። እንኳን አብሮ አደረሰን እንኳን አብሮ ደስ አለን። እሺ ስለሰማሁ ስላገኘኋችሁ በጣም ደስ ብለኛል። ደስ ለማናገር ነው። እሺ እናመሰግናለን። እናመሰግናለን። ሰላም አሉ። እጅግ አድርገን እናመሰግናለን። ሄሎ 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 ጤና ይስጥልኝ። ጤና ይስጥልኝ። ሀይ እንዴት አደርሽ? ደህና አደር። ደህና ደህና። እንኳን ደስ አላችሁ ዑመርዬን፣ እንኳን ደስ አላችሁ። በጣም ደስ ብሎኛል። እንኳን አብሮ ደስ አለን። በጣም ነው የምከታተላችሁ። ለመጀመሪያ ጊዜ ነው ግን የደወልኩት እና በቃ ልክ ገና ዜናውን ሳይ ዑመር ምን ይላል ነው በቃ ያልኩት። በቃ በጣም ነው ያደረቀስኩት። ወላሂ አሁን ራሱ በቃ እምባዬ እየሰባይ በጣም እንደ 100 ሚሊዮን ህዝብ በቃ አንተን ነው በቃ ያስታወስኩት በአካል እንደማቀው። ወይኔ ነገ ደውዬለት በቃ በጣም የተሰማኝ በጣም ከምታስበው በላይ ማለት ነው። እና በጣም ደስ ብሎኛል። እንኳን ደስ አላችሁ። እምባዬን ሁላ ጠዋት እያዳመጥኩኝ በቃ እምባዬ መቆጣጠር ነው ያቃተኝ ወላሂ። እና ይህ ሁሉ ያንተ ልፋት ነው። በጣም ደስ ይላል። ከዚሁ ከአዲስ አበባ ከቡሌን ከ ሌላ እባላለሁ። እንኳን ደስ አላችሁ። እሺ የዘወትር ደዋችን ሁኚ መልእክት ማስቀምጭልን እጅግ አድርገን እናመሰግናለን። የመጨረሻ አንድ ስልክ እናስገባ። ከዛ በኋላ ከመልእክት በኋላ ተመልሰን ነው ስልኮችን የምናስተናግድ የሚሆነው። ሄሎ ሄሎ። ሀዩ ሰላም፣ እንዴት ነውት? አልሐምዱሊላህ። እናኑ እባላለሁኝ ዑመሬ። አቤት አቤት። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ወሊላህ አልሐምዱሊላህ አላህ ለአላህ ሽኩር ይገባዋል። እውነት ነው። ወላሂ ወላሂ ከወታደሮቹ ጋር ያተናነሰ ትግል አንተ ጋር አላህ ይዘይድ ለክ ያ ወለዲ። አሚን አሚን ያ ረብ ኢንሻአላህ። አላህ ይዘይድ ለክ። አሚን። አላህ ይጨምርልህ። ደርቦ ደርቦ ደራርቦ የእናት አባት የኢትዮጵያ አምላክ አንተንም መሐመድም ሌሎችም ሚዲያ ላይ እንዲህ እንደናንተ እንትን የሚለፉፉም ካሉ አጉልተው ሀቅ የሚያወሩም ካሉ አላህ ይጠብቅልን። አሜን አሜን ያ ረብ ያ ረብ። አንድ ደስታ አይደለም ሁለት ደስታ። ይኸው ኳሱ ማን ነው? ኳሱም ሊደረብ ነው መሰለኝ። አትሌቶቻችንም ያማ ለሚዲያ ሰራተኞቻችሁ በአጠቃላይ የከበረ ሰላምታ አለ። ማሜንም አንተንም ያ ረብ አልዓለሚን ሁላችሁንም የኢትዮጵያ ሕዝብ ሁሉ ኢትዮጵያን በኸይር የሚያስባት ሁሉ ደስታ የነሱ ነው የእኛንም ጭምር ነው። ሰብሳቢ ደጋሚ አስደጋሚ ሟርተኛ ሁሉ ቆሌው ተገፈፈ። አላሁ አክበር። እውነት ነው። ተገፏል፣ ቆሌው ተገፏል። ከዚህ በኋላ ተገፈፈ ተገፈፈ። ዳግም ላይ መለስ አፈር ተጫነበት። ኻቲመ ነቢ አላህ ነው ኢንሻአላህ። አላህ ሰላም አለይኩም። ወአለይኩም ሰላም ወራህመቱ። እጅግ አድርገን እናመሰግናለን። መልካም ቀን ነው። በጣም አሜን አሜን። እስኪ ግብጻውያን ምን አሉ የሚለውን ነገር አይ ቲንክ በርካታ አድማጮቻችን በጉጉት የሚጠብቁት ነገር ነው። ግብጻውያን በአንድ በኩል ግብጻውያን ምን አሉ፣ በሌላ በኩል ደግሞ ዶክተር አባስ ሸራቂስ እንዲሁ ይህን ዜና በምን ሁኔታ ተቀበሉት የሚለው ነገር በጉጉት መደመጥ ያለበት ጉዳይ ስለሆነ ነው። ግብጻውያን ምን አሉ እንግዲህ፣ በነ ዶክተር አባስ ሸራቂ በጣም ተበሳጭተዋል እና ሌሎች አሉ። የኢትዮጵያ ህዳሴ ግድብ አንድም እርምጃ ወደፊት አይሄድም፣ ኢትዮጵያ መብራት ማመንጨት አትችልም፣ ችላ አትገነባውም ምናምን ሲሉ እና ሲያዘናጓቸውና እንትን ሲሏቸው የነበሩትን ጋዜጠኞች ኢትዮጵያ ህዳሴ ግድብ ይሄው ሁለተኛው ዙር ኃይል ማመንጨት ጀምሯል፣ እናንተ ግን የትም አይደርስም ስትሉን ነበረ፣ ስለዚህ ጠላቶቻችን እናንተ እንጂ ኢትዮጵያ አይደለችም ብለው በይፋ ሲሳደቡ ነበረ። ትናንትና ተመልክቻለሁ። ሌላው
ኢትዮጵያ ለሀገሩ የሚሰራ ሀገር ወዳድ መሪ አላት የኛ ግን የመናፍቃን ስብስቦች ናቸው ነው ያሏቸው እና አሲሲን ነበር ሲሳደቡ የነበር ተናንትና የኢትዮጵያ መሪ አው ግብጻን ናቸው የኢትዮጵያ መሪ ዶክተር አብይ ለህዝቡ እና ለሀገሩ ቃል በገባው መሰረት ይሄው ወደፊት እየሰራ እያስመሰከረ ነው እየሰራ ነው እሱ ለሀገሩ እየሰራ ነው እናንተ ግን እኛን ያታለላችሁን ኢትዮጵያ ዳሴ ግድብ የትም አይደርስም ይያላችሁ ስትሸውዱና የተሳሳተ መረጃ ሰጡ ቆይታችሁ የምትነግሩ መረጃ ግን በጣም የሚያበሳጭ ነው እና ዶክተር አብይ ለሀገሩ ታማኝ መሪ ነው እናንተ ግን መናፍቃን ናችሁ የሚል አስተያየትም ተመልክቻለሁ ሌላው ዘመናዊ መሳሪያዎቻችን ግብጻውያንን ለመግደል የተገዙ እንጂ ኢትዮጵያ ለመምታት አይደለም እና አሁንም ቢሆን እነዚህ ዘመናዊ መሳሪያዎቻችን ከቻላችሁ በኢትዮጵያ ላይ ተጠቀሙባቸው አይነት ነገር ነው ዛቻ ነው ይሄን ማድረግ ካልቻላችሁ ግን ያው እኛንም እየጨፈጨፋችሁ ነው እየገደላችሁ ነው አይነት ነገርም አለ ሌላኛው የሚገርመው ያየሁት እንትን በብዛት ሲንሸራሸር የነበረው ግብጻውያን ላይ እኛ ኢትዮጵያን በዚህ አይነት መንገድ እንግዲህ ጸጥታው ምክር ቤት ድረስ ሄደን ሞክረናል ታግለናል በአፍሪካ ህብረት በኩል የሚደረጉ ድርድሮች እንዲካሄዱ ሞክረናል አልቻልንም በጣም ብዙ ነገሮችን አድርገናል አልቻልንም ስለዚህ አሁን ያለን የመጨረሻው አማራጭ ሱዳንን በማነሳሳት የቤኒሻንጉል ክልል ወይም ደግሞ ምድር ወይ በተለይ ደግሞ ኢትዮጵያ ህዳሴ ግድብ የተሰራበት መሬት የሱዳን መሬት ነው ስለዚህ ይሄንን መሬት ለሱዳን እንዲመለስ በማድረግ ሱዳኖችን በማነሳሳት ግጭት ማስነሳት አለብን እንጂ ኢትዮጵያን አልቻልናትም የሚል መልእክትም አለ ኦፍ ኮርስ ይሄ ከዚህ በፊትም በተደጋጋሚ ሲሉት የነበረው ነገር ነውልን ሐሳቡ ግን እስከ ህዝብ ድረስ ደርሶ ይሄንን እስከ ማለት ደርሰዋል ማለት ነው ግብጻውያን ሌላው ምንም አማራጭ የለንም ተደራድረን ጥቅማችንን እናስከብር የሚሉ ሐሳቦችም ደግሞ ብዙ ናቸው ከዚህ በኋላ ከኢትዮጵያ ጋር ሰጣ ገባውስ መግባት ተገቢ አይደለም ስለዚህ ያለን አማራጭ ወደ ድርድር መግባትን የሚል አለ ሌላው ግብጽና ሱዳን በአንድ ላይ ሆነ ጫናችንን ማጠናከር አለብን በኢትዮጵያ ላይ ለጸጥታው ምክር ቤት የገባውን ክስ ማጠናከርን ልንሄድበት ይገባል የሚሉ አስተያየቶችም አሉ ሌላው ግን ከዚህ ከዶክተር አባስ ሽራቄ ጋር በተያያዘ በጣም ግርም ያለኝ ነገር ይሄ ሰው በነገራችን ላይ እናንቺ ስለ ዶክተር አባስ ሽራቄ ስንነጋገር ዶክተር አባስ ሽራቄ እኮ የኛ ባለውለታ ናቸው እንላለን ለምንድን ይሄን ያልንበት ምክንያት የግብጽን ህዝብ ያዘናጉ አዘናግተውልናል ኢትዮጵያ ዳሴ ግድብ ምንም ስጋት አይግባችሁ ኢትዮጵያውያን ደሃዎች ናቸው ችለው ይሄንን በአለም አስረኛ በአፍሪካ አንደኛ የሆነውን ትልቅ ግዙፍ ፕሮጀክት ችለው በራሳቸው ገንዘብ በራሳቸው መዋጮ ሊያሰሩት አይችሉም ሲከብዳቸው ገንዘብ አበድሩን ብለው ወደ ዓለም አቀፍ ገንዘብ ድርጅት ይመጣሉ እዛ ላይ ደግሞ ግብጻውያን በብዛት እየሰሩ ስለሆነ ተጽዕኖ ያደርጋሉ ኢትዮጵያን የሚያቀርቡትን ማመልከቻ ቀዳደን እንትን ውስጥ እንከተዋለን ባስኬት ውስጥ እንከተዋለን ብለዋል ውድቅ ይደረጋል ብለዋል ስለዚህ አትስጉ ነበር ሲሏቸው የነበረና አሁን ግን በሚገርም ሁኔታ ትናንት በጻፉት በፌስቡክ ገጻቸው ላይ ዶክተር አባስ ሽራቄ ዶክተር 9.3 ቢሊዮን ሜትር ኪዩብ ውሃ ኢትዮጵያ ይዛለች ብለዋል እንግዲህ የቀረችን 7 ናት ማለት ነው ትናንት በነገራችን ላይ ሳቸው ከ3 ከ4 ቢሊዮን በላይ ኢትዮጵያ በዚህ በሶስተኛው ዙር ሙሌት አትይዝም ብለው ነበር ግን አሁን ትናንትና በራሳቸው ገጽ ላይ በጻፉት እንደተመለከቱት ከሆነ 9.3 ቢሊዮን ሜትር ኪዩብ ውሃ ይዛለች ብለው ምስክርነታቸው ሰጥተዋል ሌላው ዩኒት 9ም ስራ መጀመሩን ተናግረዋል ዩኒት 9 ከመጀመሩ በፊት ባለፈው አመት ነው ባለፈው አመትም አልሞላውም በነገራችን ላይና የመጀመሪያው የኃይል ማመንጫ ይፋ ሲደረግ ግን እሳቸው በሰጡት አስተያየት መሰረት በርግጥ የኢትዮጵያ ህዳሴ ግድብ ስራውን ጀምሯል አዎ ግን መብራቱ ለኢትዮጵያውያን ሳይሆን ለጎረቤት ሀገሮች ለምስራቅ አፍሪካ ሀገሮች ለአፍሪካ ቀንድ ሀገሮች የተሰራ ነው ኢትዮጵያውያን 65% የሚሆነ የኢትዮጵያ ህዝብ በጨለማ እየኖረ ያለ ነገር ግን መብራቱን አሳልፈው ለውጭ ሰጥተውባቸዋል ስለዚህ ኢትዮጵያውያን ለተነሱ ይገባል በመንግስታቸው ላይ ብለው ጥሪ ያቀርቡ እንደነበረ እናስተውሳለን ስለዚህ አሁንም ተመሳሳይ ጥሪ እንደሚያቀርቡ እንተነማረገው ኤክስፔክት ማረገው በነገ ያባይ ጓዳ ዝግጅታችን ላይ በስፋት እንደ አይነት ነገሮችን ይዘን መጣለን በነገራችን ላይና ደስታም ማለት ዛሬ ደውለው መስመር ያላገኙ ሌሎች አድማጮችም ካሉ በነገው ዝግጅታችንም ላይ መደወል ይችላሉ ለማለት ነው ሌላው አሁንም ይቻላል አሁንም አለ ሌላው ኢትዮጵያ በተናጠል ምጃው ኢትዮጵያ የ2015ቱን ህግ ጥሳለች የአፍሪካ ህብረትን ውሳኔም ቸላ ብላለች የዓለም አቀፉ ማህበረሰብ ንቃለች ሲሉ ነው ትናንትና የጻፉት መልእክትና ኢትዮጵያ ሶስተኛው ዙር ሙሌት በተናጠል በዚህ ሁኔታ ማካሄዷ የዓለም አቀፉን ህዝብ ማህበረሰብ ንቃለች የ2015ቱንም ህግ ጥሳለች ነው የሚሉት ግን ይሄ ትክክል እንዳልሆነ ነው እንግዲህ መግባት ይችላሉ አድማጮቻችን በነገራችን ላይ ከዚህ በኋላ አዎ መስመር ላይም ሰው አለ ሄሎ ሄሎ ጤና ይስጥልኝ አዩ
ወይ እንዴት ነሽ ምዬ? ደና ደና እንዴት አደርሽ? አለሁልሽማ። ሰላም አደራችሁ። እንኳን ደስ አላችሁ። እንኳን አብሮ ደስ አለን። እንኳን ደስ አላችሁ። እንኳን ደስ አላችሁ። ማን እንደበል ከየት ነው? ሐምሳል ከአዲስ ከተማ። ሐምሳል ከአዲስ ከተማ እንዴት ነሽ? የዙት አድማጭህ ነኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናመሰግናለን። እግዚአብሔር አምላክ ልፋታችሁን ድካማችሁን የቆጠረ አምላክ ምስጋና ይግባው። አሜን አሜን። በጣም ተደስቻለሁ የኔ ወንድም። ከመላው ቤተሰብህ በሰላም ይጠብቅ ይሄን ጌታ። አሜን አሜን። ሐምሳል በስማም እንዴት አርጓል? ንጋት ምን ይላሉ መሰለሽ? ደስታ ቀላል ነው ይባላል። በነገራችን ላይ ደስታ በጣም የምትሰሪውን ነው ቅጡን ነው የሚያሳጣሽና በጣም ከመደሰት የተነሳ የትኛውን ይዤ የትኛውን እንደምጨብጠው የትኛውን እንደምለቀው ሁሉ ግራ እስከሚገባ ድረስ ነው በትናንትናው ላይ የነበረው። አዎ በጣም አዎ በጣም በቃ ሳስብ ነው ያደርኩት። ፍቅሬ ይሙት በጣም በቃ በስማም እኔ እንዴት ታወራለህ? በቃ ከማን ጋር ምን ታወራለህ? እንዴት ታደርጋለህ? የትም ትገለብጣለህ? የትም ታነሳለህ? እውነት ነው። በቃ ብዙ ነገር አሰብኩክ። አዎ እንደዚህ ነው እኔ የሚያደርገኝ። እውነት ነው። በጣም ደስ ይላል። አምሳል እጅ አሁን መጨረሻውን ያስተካክለው። የዘውትር አድማጭህ ነኝ። ለመጀመሪያ ነው የገባሁት። ደስ ይላል። በዚህ አታቁሚ፣ ሌላም ጊዜ ደውልን። በተለይ ደግሞ በተለይ ቅዳሜ ቀን ከአባይ ጓዳ ዝግጅታችን ላይ ብትደዊ እንዳንቺ ያለ አድማጭ ሊያልፈን አይገባም። እውነት ለመናገር እሺ ወንድሜ። እሺ ደውልን። አምሳል እሺ። እሺ አድርገን እናመሰግናለን። መልካም ቀን። አሜንም እግዚአብሔር አምላክ ያበርታው። አሜን አሜን አሜን። አድማጭ አለ እያሉ ነው አሁን። ሄሎ ሄሎ። ጤና ይስጥልኝ። ማን በልከይት ነው? ሙባረክ ነው። ከጀሞ አካባቢ። ከጀሞ አካባቢ። ዑመር ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እንዴት ነው ወሬ? ደህና ነኝ። እንኳን ደስ አለሽ። እንኳን አብሮ ደስ አለን። አዎ በጣም ደስ ይላል። እንኳን ደስ አለ። በጣም ጥሩ ጥሩ። በጣም ዘግና በጣም ዘግና ሰው። እንኳን ደስ አለሽ። እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። አዎ በጣም እኔ ብዙ ልምጥ ነኝ። ለራሴ እንኳን ደስ አለኝ እላለሁ። ሁላችንም ለመላ ኢትዮጵያውያን፣ ለአንተ፣ ለሁሉም ኢትዮጵያን ለሚወዱ ኢትዮጵያውያን፣ ኢትዮጵያን ወዳጆች በሙሉ እንኳን ደስ አላችሁ ማለት እንወዳለን። ለምን መሰለው ነው እና እናንተ ላይ ለማስተዋወቅ ብዙ ሰዎች ጋር ምን ሶስት ቀን አባይ ጓዳ የሚለውን ተከታተሉ፣ ዑመር የሚለውን ተከታተሉ ብዬ ብዙ ሰው እናዋሽ አስተዋውቅ ያለው። ኦ በጣም አሪፍ በጣም አሪፍ። በጣም እዚህ አዋሽ አባይ ላይ በጣም ጭንቅ በነበርንበት ሰዓት በጣም ፍጅት በነበረበት ሰዓት እስኪ አባይን ምን ግብጾች ምን እንደሚሉ ሱዳኖች ምን እንደሚሉ ተቋረጠ ከአድማጫችን ጋር የነበረን ግንኙነት ቆይታ። አዎ ሌላ አድማጭ አለን። ሄሎ ሄሎ። ጤና ይስጥልኝ። ጤና ይስጥልኝ። ብዙነሽ ነኝ ከአዲስ አበባ። እሺ ብዙዬ። ብዙነሽ እንዴት ነሽ? ዑመርዬ እንኳን ደስ አለክ። እንኳን አብሮ ደስ አለን ብዙነሽ። በጣም ደስ ብሎኛል ደስ ስላለክ። አዎ በጣም በጣም እኔ ጀግና ጀግና ነህ ለኛ። እሺ እናመሰግናለን። በጣም እንወዳለን። በጣም አመሰግናለሁ። ትላንትና በጣም አንተ የሚያስታወስኩት ደስ አለኝ። በቃ የሆነ ሲንት መግለጫው ሲነገር አንተ ትዝ አልከኝ። በጣም ብዙ ሰው የጓደኞችን ልፋት አጠገብን ያለችው ልፋት። እሺ በጣም ወዳቸዋለሁ። በቃ ወዳለሁ ለማለት ነው። ብዙ ነሽ። እጅግ አድርገን እናመሰግናለን። የእኛ ጀግና በርታለን። የዘውትር አድማጫችሁ ነኝ። እናመሰግናለን ብዙ ነሽ። በጣም እንወዳለን ወርዬ። ከነ ቤተሰቦች እግዚአብሔር ይባርክ። አሜን አሜን አሜን። እናመሰግናለን። ሁላችን ደግሞ ለአንተ ይቅላይ ሁሉ ነገር ያድርግልን። አሜን አሜን። እናመሰግናለን ብዙ ነሽ። እሺ እሺ። መልካም ቀን። እሺ ሄሎ። ሰላም አለኩም። ወአለይኩም ሰላም ወራህመቱላህ። አስተያየት ለመስጠት ነው ባያት። እሺ ማን በልከት ነው? እንኳን ደስ አላችሁ እያለሁኝ። እንኳን አብሮ ደስ አለን። ማን እንበል ከየት ነው? ዑመር እባላለሁ። ዑመር የዑመር እናት ነኝ ከአዲስ አበባ። በአንተ ስም ልጅ የመሰለኝ ራሱ ደስ ይለኛል። በጣም ደስ ብሎኛል። እንኳን ደስ አለህ። በጣም ደስ ብሎኛል። ያንቺም ልጅ እንደ እኔ ስሙ ስለሆነ ደስ ብሎኛል። እኔም ኢንሻላህ ምኞቴ ነው። ዑመሩል ፋሩቅ ምኞ ኢንሻላህ ይሆናል ብዬ አስባለሁ። በጣም የሰማነው ነገር ደስ ብሎኛል። የመጀመሪያ አስተያየት ሰጪያችሁ ነኝ። በነገራችን ላይ ሚዲያ አልወድም ነበረ እና በአዋሽ ምክንያት ነው ሚዲያ መስማት የጀመርኩት እና በጣም ደስ ይላል። ወላሂ ስለ አባይ ስንሰማ በጣም ደስ ይላል። በጣም ብዙ ነገሮቻችሁ በቃ ደስ የሚል ነው እና ስሜት እንዲነዛ ነው። ማታ ሰዎች እንዳሉት ሁሉ ስሰማ በቃ አንተን ያስታወስኩት ዑመር መኮንን ብዬን ነው።
በጣም እንኳን ደስ አለክ በቃ ምንም ልላችሁም ሁላችሁንም ማንንም አያትን መላው የሚዲያ ባለሙያዎች እንኳን ደስ አላችሁ ኢትዮጵያ ህዝብ እንኳን ደስ አላችሁ ለማለት ነው በርቱ በጣም ደስ ይላል እና ምድር ላይ ኢትዮጵያ ላይ በጣም ብዙ ልጆች አሏት አቅሟን አውጥታ መጠቀም አልቻለችም እናመሰግናለን የኡመር እናት እናመሰግናለን አሁንም አድማጮች ደውሉ በ0115543316 ጥቂት ደቂቃዎች አሉ ያስገባን መልክቶቻችሁን እንቀበል ነው የሚሆነው አሁንም አድማጭ አለን ሄሎ ሄሎ ጤና አብስተለን ያብርም ሳን ኳለዚ አበቃ እንኳን አብራ በቃ ማንን በል ወናት ጥላሁን ባላል ድሮ ስራ ቢታባል ነኝ እንባይ እንደ ግድቡ በላይ ለፈሰሰ እኔ ታውረ ራስ መቆጣጠር እኔ ለሀገር ብዙ ሰርቻለሁ የናንተ ደግሞ ራስ መቆጣጠር አካሰ አሪክ ባሸናፊዎች ጻፋል ወናት ባሸናፊ ለማጭነውና አጥልቆ ወደ አሁን ይሄ ዳር ይስማል ይስማል አሁን ተሻግሮ ሄደው ላንተ ግብጽና ሱዳን በእኛ ላይ ያደረጉት ነገር ብዙ ላይ መስዋዕትነት ከፍለናል ቻምባታ ሀገራችን አሁን ያገራማ ከተጠቀለል ኡመር በጣም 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 ነው ማመሰግነው ፕሮግራማችን አስፈኛቅም አያትም ሁሉንም እየተያዝም ነው ማለትስ ነው አሁንም እግዚአብሔር ሰላሙን ያርክልን አሜን እናገር ስለማልችል ቻው አሜን አሜን ተላውን እጅ ጋር ገና አመሰግናለሁ ትንሽ ስሜቱን መቆጣጠር አቅቶታልና እጅ ጋር ገና አመሰግናለሁ ያ በጉዳይ የሚገርም ነው በጣም ከባድ በነገራችን ላይ አሁን እኛም እንደዚህ መረጃዎችን በየሳምንቱ ስናመጣ እኔ አንዳንድ ጊዜ ቤቴ ቁጭ ብዬ መረጃዎችን በተለይ የሚገርሙ ስለ ኢትዮጵያ የሚናገሯቸው ነገሮች ሳይ ብቻዬን ማለቅስበት ጊዜ ማለት ይሄን ያክል እንት ምንድነው ጥላቻ ምንድነው ግን ደግሞ አይመስልህም ማለት የተሰሩ ስራዎች ከዚህ በፊት አባይ ለእናንተ ኒኩለር ነው ውሃ ከታጣላችሁ መሰረተ ልማቶች ይቋረጣል ብዙ ነገሮች እንደዚህ ይያሉ ስለሰሯቸው ግብጻውያን እኛ ላይ ያላቸው ጥላቻ ምክንያታዊ ነው ማለት እንችላለን ሄሎ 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 ላቤት እንዴት ናችሁ ደህና ነን የዘውትር አድማጫችሁ ነኝ ማን እንበል ከየት ነው ከዚሁ ከአዲስ አበባ ኒኒ ባላለሁ እሺ እሺ ኒኒ በጣም ደስ ብሎኛል ኡመርን በጣም ወደዋለሁ ሀያትን እናንተን አዳማጮቻችሁ ነን በጣም ነው የምንወዳችሁ እንኳን ደስ ያላችሁ ደስ ብሎናል እንኳን አብሮ ደስ አለን እንኳን አብሮ ደስ አለን ቤተሰቡ ጠቅላላ ደስ ብሎታል እንኳን አብሮ ደስ አለን አሜን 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 በርቱ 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 እሺ እሺ እናመሰግናለን መልካም ቀን ስለደወሉ እናመሰግናለን ቆይ እህቴ ደግሞ ታናግርሃለች እሺ እሺ ሄሎ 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 አቤት ተነስተልን አውሮ ይስጥልን አምሳለቃችሁ እኮ ለበለለ አምሳለቃችሁ እኮ እንዴት አደረራችሁ ለእግዚአብሔር ይመስገን ምን ተሰማችሁ በጣም ከመጠን በላይ ነው ደስተኛ እና ያው እየሰም ተናንትና ጀምር እየተከታተሉ ነበር ያየው ነበር በጣም ነው ደስ ያለኝ ያው ደሜን አፍሽ አጥንቴን ከስክሽም ቦታ አሁን ያው አዲስ አበባ ነው ያለው እና ያው እንግዲህ እንደምንሰማው ነው ያው ስሜትን እስከመቆጣጠር ድረስ ነው ያው ግብጽና በሱዳን ባደረጉት ሴራ ያው የኛ ሰዎችም መልሰው ቢወጉንም ያው ሰሜን ዝነበርኩኝ በድርጅቱ ተጎድቼ ወጥቼ አሁን እግዚአብሔር የተመሰገነ ይሁን የአባይንም ደስታ ያየው ነው የኔም ቁም ማጀምር ያለው በጣም ጥሩ በጣም ጥሩ እንኳን አንተ ጤናም ተመለሰ በጣም በጣም እንጂ እና ያው እዚህ ተመላለሽ ነበር መታወቂያ እስካሁን አላገኘሁም እና ይሄንን ስሰማ በቃ ለመቆጣጠር ራስ ስሜት ለመቆጣጠር በጣም ነው እንትን የሚለኝ ይሄን የመጎዳት ሳይሆን በቃ እንዴ ፈጣሪ ከፍ አድርጎ እናንተንም የኢትዮጵያን ህዝብንም ዳር እንዲደርስ በጣም ምኞቴ ነው። እሺ እናመሰግናለን አምሳለቃ ቸኮል። እሺ መልካም ቀን እናመሰግናለን። ሌላ አድማጭ አለን። ሄሎ የኔ የኔ ሄሎ ሄሎ እንደምን አላችሁ? እንኳን ደህና ነን።
እንኳን ደስ አለን። እንኳን ደስ አላችሁ። እንኳን አብሮ ደስ አለን። ማን እንደበል ከየት ነው? ኡስማን መሐመድ ይባላል። ከኤርትሞጄ ይባላል። ጋርመንት አካባቢ ማለት ነው። ኡስማን ነሽ? እንዴት ነው? ሁሌም አዳምጣችኋለሁ። መሐመድ ሲራጅ እና ኡመር እና ዛሬ እኔ በጣም ደስ አለኝ። እኔ ይገርማል እንደው ሁሌ እንደ ፕሮግራም ማለት ነው። ሁሌም በቃ ዛሬ ፕሮግራም አለበት ዞር በል ብለህ ይጨርስ እየተባለ ቀኑን እየጠበቅ ሁሌም አዳምጥ ነበር። ዛሬ ግን ከደስታ በላይ ነው ነት እጅግ አርገና እና በጣም ነው የማመሰግነው። ኡመር ልፋትህን አላህ እንኳን ቆጠረልህ። አሜን። እና መሐመድ ሲራጅም አላህ ይጠብቀው። አሜን። እናወራቸው ነገሮች ሁሉ ያው ብዙዎቹ ተቃራኒ ስለሆኑ የሚሆኑበት እውነቱን ሁሌም ነጭ ነጭ ነው የሚለው ነገር አለ። አላህ ይጠብቃችሁ። አሜን። ደስታችን እስከ ወዲያኙ አላህ ያርግልን። አሜን። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ረመቱላ በረካቱ። እናመሰግናለን። መልካም ቀን። ሌላ አድማጭ አለ። ሄሎ ሄሎ። ጤና ይስጥልኝ። ማንን በል? ጤና ይስጥልን። ሀምሳ አለቃ መረጀትነት እባላለሁ ከአፍሪካ ህብረት። እጅግ አገና ሀምሳ አለቃ መረጀትነት። እሺ ኡመር እየን ሲያገናኝ ኡመር አለሁ እናት አለም ጀግናው አንበሳው እንኳን ደስ አለ እንኳን ደስ አለ ለኢትዮጵያ እንኳን አብሮ ደስ አለን። አንተ ፕሮግራም እኮ ሰኞ አርብና ረቡ እስከሚደርስ እንደ እናት እንጎቻ ነው ጉጉትና ናፍቆት የሚይዝ። እናመሰግናለን በጣም እና በጣም ስራ የበለጸገና ስራ የዳበረ ሆኖ እዚህ ደርሶ በማየታችን እንኳን ላንተ ቀርቶ ለሰራው ለታገልከው ትግል ከጦር ሜዳ ያልበለጠ ትግል ለታገልከው ያላነሰ ትግል የታገልከው ቀርቶ ለማንኛውም ኢትዮጵያዊ ደስ ብሎታል። እነ ማሜንም አያት ከማልንም ባልደረባን ማለት ነው ማመር ሲራጅ በጣም የሚሰራው ስራ በጣም የሚደነቅ ነው። በእውነት በርቱ። ለኢትዮጵያ እና ለኢትዮጵያውያን ለወዳጆቿ በሙሉ ለጠላቶቿ ክስረት ለወዳጆቿ ደግሞ ብስራት ሆኗልና እንኳን ደስ አላችሁ እንኳን ደስ አለን እንላለን። እንኳን አብሮ ደስ አለን። ስለደወላችሁ ማምሳ ለቃ እጅግ አድርገን እናመሰግናለን ወንድማችን። አሜን። እሺ እሺ። ትግሉ አሁንም ይቀጥላል፣ አያቋርጥም። ይቀጥላል። መዘናጋት አያስፈልግም። በፍጹም የለም መዘናጋት የለም። ትግሉ ይቀጥላል። እኛም ወደፊት ስራችንን አጠናክረን እንቀጥላለን። የእናንተ ሞራል ደግሞ የበለጠ እንድንሰራ ነው የሚገፋፋን። በጣም ደስ ብሎኛል ስላገኘው። በጣም ደስ ብሎኛል። ሰላም አሉልኝ። ሰላም አሉልኝ። አሜን። መልካም ቀን። እሺ ና አይ ስሜቱ የህዝብ ስሜት በጣም የሚገርም ነው። እንግዲህ አባይ ከዚህ በኋላ እንግዲህ አባይ ግንድ ይዞ ይዞራል ማደሪያ የለው የሚባል ነገር እንግዲህ ተረት የለም። በተለይ ደግሞ ግብጾች የሚሉት ነገር አለኛ ብዙ ጊዜ የምናነሳው እንዳለ አኒሉ ሂበቱ ሚስር ሂበቱ ኒል የሚሉት ነገር ነበር። ግብጽ የአባይ ገጸ በረከት ናት፣ አባይም የግብጽ ገጸ በረከት ናት ይላሉ። እና ሁለቱን ግብጽና አባይን አስተሳሰሩ ሲናገሩበት የነበረው ዘመን ያ ዘመን አለቀ። ከዚህ በኋላ እውነታውን ያለም አቀፉ ማህበረሰብ እያወቀው ነው። አባይ ማለት የኢትዮጵያ መሆኑ ታውቋል። ከዚህ በኋላ ኢትዮጵያ ወደፊት እጅ ወደኋላ የለም። ቅድም አድማጮቻችንም እንዳሉት ሌሎች አድማጮቻችንም እንዳሉት አባይን ከዚህ በኋላ የሚጠብቁት ራሳቸው ናቸው እንጂ አንጠብቀውም። ምክንያቱም በጣም ትልቅ ግዙፍ ውሃን የያዘ ከዚህ በኋላ እንግዲህ ለወዳጆቻቸው ለሱዳን የሚያዝኑ ከሆነ ይጠብቁት፣ ካልሆነ እንግዲህ ምንም እንትን የለውም። ስለዚህ ኢትዮጵያ ህዳሴ ግድብ እነ ዶክተር አህመድ አልሙፍቲ ከዚህ በፊት እንደተናገሩት እኔ ግብጽ ውስጥ የሚኖሩት ሱዳናዊ ማለት ነው፣ እነሱ እንዳሉት ኢትዮጵያ ህዳሴ ግድብ ከዚህ በኋላ ኒውክሌር ነው፣ በቃ አለቀ። ኒውክሌር ነው፣ ራሱን በራሱ ይጠብቃል፣ ጠባቂ አያስፈልገውም። ኢትዮጵያ ከዚህ በኋላ ትልልቅ አሁን እንዲያውም ትናንት አንድ ኢኮኖሚስት የሆነ ትንታኔ ሲሰጥ እያየሁት ነበርና ኢትዮጵያ ከዚህ በኋላ ኢኮኖሚዋ ራሱ በጣም ከፍተኛ ሀብታም ከሚባሉ ሀገሮች ትሆናለች። ምክንያቱም በጣም ከፍተኛ መዋለ ንዋይ ማፍሰስ የሚችሉ ትላልቅ ካምፓኒዎችና ኩባንያዎች ኢትዮጵያ ውስጥ መጥተው መስራት ይጀምራሉ። ምክንያቱም የኃይል አቅርቦት ችግር አይገጥማቸውም። ስለዚህ ይመጣሉ፣ ይሰራሉ። ሲመጡ ደግሞ በጣም በበርካታ ሺዎችና በሚሊዮን የሚቆጠር ሰዎች ደግሞ ወጣቶቻችን የስራ እድል ያገኛሉ። ስለዚህ የኢትዮጵያ ህዳሴ ግድብ ከዚህ በኋላ እንግዲህ ወደፊት ነው፣ ወደኋላ የለም። ከዚህ በኋላ ሰዓቱም እየሄደ ስለሆነ ሶስተኛው ዙር ሙሌት ተጠናቋል። አራተኛው፣ አምስተኛው፣ ስድስተኛው የሚባል ነገር አይኖርም። ምክንያቱም የኢትዮጵያ ህዳሴ ግድብ በ2023 እንደ ፈረንጆች አቆጣጠር ሙሉ ለሙሉ ግንባታው ሲጠናቀቅ
እኛ በፈለግነው ጊዜ ምን ሞላው ነው የሚሆን ማለት ነው። ግንባታው ሲጠናቀቅ ከዛ በኋላ ምን እንደነጋገርበት ጉዳይ ነው የሚሆነው። በድጋሚ ሰዓቱ እየለቀ ስለሆነ ለማለት ኢትዮጵያውያን እጅግ አድርገን እናመሰግናለን። እንኳን ደሳላችሁ መልክቶቻችሁን እንድታስተላልፉ ብለን የዘጋጀነው ፕሮግራም ለዛሬ ተከታተላችሁትን ይመስል ነበር። ሐሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ዑመር መኮንን ጋር አብረናችሁ ቆይታ አድርገን ነበር። በቴክኒኩ ደግሞ አብርሃም ሰብስቤ። መልካም ቀን።